በድንኳን ቀን እድሜ መነቀል፣ መንቀልቀል፣ መታሰር፣ መፈታት፣ መፋታት፣ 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 መፋታት። እንዴ መፋታት ምንድን ነው? መጋባት ነው እንዴ? ከዚህ መልስ ጋር ሚስት ፈልጉልኝ፣ የዳረን ቤተሰብ ያጋባል ሰርገኛ ድግሱ እንዳለው፣ ለትዳር ከበቃን ድንኳን መደገሻው ባለ ትዳር አለው፣ ሰርገኛው ደጋሹ ሌላ የሚመርጠው የሚድረው አለው። ይህንን ንገሯት፣ መውደድ ላልፈለገ መንደድ ግዴታው ነው። ትዳርን አፍርሶ ልጆችን በትኖ ሰርገኛን ረስቶ መፋታት ወንጀል ነው። ህዝብ በሚያጸናው በምርጫ ጋብቻ በቃል ኪዳን ጎጆ፣ አገር ብቻ አይደለም ነገር የጋራ ነው። በተለይ ኮሮጆ ሚስት ፈልጉልኝ፣ ሚስት ፈልጉልኝ። ደግሞ ንገሩልኝ፣ ወይ መውደድ ወይ መንደድ፣ በምርጫ ጋብቻ ምርጫው ሁለት ነው፣ የለበትም መውረድ፣ ይኸው ነው። ስትነግሯት እንዳይምታታባት፣ መውደድ የሌለበት ያነኛው ሌላ ነው፣ መውረድ የሌለበት። ከመግባባት በፊት ተጋብተው ላልኖሩ፣ ከመደገስ በፊት ነግሰው ለተገኙ፣ ለስራ እንቅላፍተው ለሴራ ላልተኙ፣ ከእቅፍ ርቀው እንቅልፍ ለነሱ፣ ትዳር አሳንሰው በአዳር ያነሱ፣ ለገመደሉት ፍርድ ቢጎነጎን ነገር፣ በእናት ልጅ በአባት ልጅ ምንም በማይገደው በማይታክተው ህዝብ ይያዝ ቢባል አገር፣ ተመልካች ታጋቹ፣ አዛዩና አዛኙ፣ ታማሚው ታማኙ፣ ሞኙና ለማኙ፣ ተገፊው ተገፊው፣ ተሸናፊው ሁሉ አሸናፊ ነበር። እንደ ቤቴ ሁሉ ህይወቴን ሳላጣ፣ ሚስት ፈልጉልኝ ዳሩኝ ጎጆ ልውጣ። ፍቅር በእውነት በነፍስ በህይወት ፋይዳው የሚለካው ከመታመን በላይ መታመንን ይዞ ፍቅር የሚያጸናው እንኳን ትዳር ዋርካው የስቱ ልብ ነው። በወሲብ በክደት በስጋት በፍርሃት ሲሸበር የሚያድረው ክህደት እያንኳኳው ሰርገው ተድረው ወልደው እየከበዱ ጎጆውን አፍርሰው ልጆችን በትነው ከፍተው ከተካዱ የትዳር ጉልቻ ልክ እንደ ጉትቻ ከተቀያየረ ከበዛ ጋብቻ ሚስት ግር ካበዛች ለተንኮል ለመትከል ሙሽራ ካራራ ላንጤ ወንደላጤ የዋ የኔ ብጤ መስረቅ የለመደው ትዳር ለመመስረት መሰረቅ ከፈራ የመጋባት ትርጉም መዳማት ከሆነ ከመግባባት በፊት መጋባት ካየለ ከመግባባት በፊት መጋባት ካየለ እጩ ባል እጩ ሚስት የሚወዳደሩበት ማጭበርበር ከሌለ ሀገራዊ ትዳር ህዝብ የሚታዘበው እንከን የለሽ ምርጫ ቢካሄድ ምን አለ? ሚስት ፈልጉልኝ አጋቡኝ ምን አለ? እንኳን የህዝብ ልጅ ልውስ ይዳር የለ። ታዲያ ንገሯት ከተጋባን ወዲያ በጎደለ ሙላ በውሃ ቀጠለ ብሶት እንዳይበዛ እንዳይበዛ ሮሮ እንዳትረስታ ምቹ የሚተኙበት ጌጥ የሚደምቁበት ባል ማለት ባል ነው። እኔም ሚስት ወይዘሮ ለምንም ምርጫ ሰርገኛ ማሳመም ለታዛቢ አበሳ ወቅርሳ ማትራፍ ነው ትርፎ የቅስቀሳ መወሽከት መዋሸት እሺ እያሉ ማሸት ማለት እንዳይመጣ ድሮ እስከ ዘንድሮ ንገሯት ሳትወጣ ልመሽ ተለማመች በባልሽ እንዳትፈርጅ ስኳር የለሽ ጣም ዘይት አልባ ሽሮ ንሳ ተለማመች መቆሸሽ መጠማት ጣዕምን መነጠቅ ወዘናን መቀማት ከብርሃን የራቀ መልከ ጥፉ ህይወት አስቀያሚ ኑሮ ኋላ ላለመሳት ይህንን ነው መስማት ካልሰሙ ካለሙ ለጉትቻ ብቻ ምን ያደርጋል ጆሮ ሳታዝን ደግሳ በጩባ ልቅስቀሳ ንገሯት እነሳ የመደገሻና የመቀስቀሻ ወቅት ሁለቱ አንድ ናቸው። አቤት መስተንግዶ
ሸረጉት ከላይታች አቤት ወዴት ወዲያው ሥራቸው ሥራቸው በታዛቢዎች ፊት በሰርገኛው መሃል በሰፊው ሕዝብ መሃል ጠብርግፍ ጠብርግፍ በሞታ በርሶን ፍቀዱ የዛሬን የነፍስ ታደጉ ደግፌ ዛሬን ዛሬን ብቻ ደግፍ ዛሬን ብቻ ደግፍ በመጪው በወጪው እንገናኛለን ደግሞ በሌላ ግፍ ደግፍ ማሰባችን መጥቆ ትዳራችን ልቆ ከማሸነፍ ርቆ ባህላችን ቢሆን ተሸንፎ ማደር በእውነት ዙፋን ላይ የፍቅር ዘውድ ደፍተን የእምነት ካባ ለብሰን በደስታ እየኖርን ደሳሳ ጎጆአችን ቤተ መንግስት ነበር። ያኔ እኛን ማን በልተው እኛን ማን አክለው ተወደን ሳንወርድ እንደ ሩጫ ሁሉ ምርጫ አንፈራም ነበር። እንድታገኙልኝ ሚስት ፈልጉልኝ የአገር ልጅ ወገኔ የአገር ልጅ ዘመኔ ተብሮ ስራቶ ተሰርቶ ተፈርቶ በቤት ውስጥ ከማርጀት ተድሮ ተጉሎ ልጆችን አፍርቶ ቤተሰብ መስርቶ በቤት መደራጀት አይቻልም እንዴ? እንድታገኙልኝ እንድታገኙልኝ ሚስት ፈልጉልኝ። ዘመዶቿ ዘር ከጠየቁ ብሔሩ ማን ነው ካሉ በላይ ዜሮ ከታች አገሩ ነው ማለት ነው። ጋብቻ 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 ከሚስቱ ጋር ብቻ ከባሏ ጋር ብቻ አንተ እሷ ጋር ብቻ አንቺ እሱ ጋር ብቻ እኔ እሷ ጋር ብቻ እሷ እኔ ጋር ብቻ ይሄ ነው ትርጉሙ ፍቺው የጋብቻ። ድሮ ሶስት ሳለ ቃል የሚጸናበት የትዳር ጉልቻ ዘንድሮ ቁጥሩ አይታወቅም ቃና እየጣዱበት ተቃጥሎ ለማረሪያ ዳር ጉልት ብቻ። ይህን አጣሩልኝ በክደት በእብደት ባልሚስት ሲፋቱ ትዳራቸው ሲፈርስ ልጆች ሲበተኑ መማር በመሞቻ አይታ እንደው ጠይቋት ይዛ እንዳትመጣ የመፋታት መፍቻ። የዘንድሮ ጎጆ በትዳር በአዳር በእነዚህ ይጠናል ልክ እንዳቻላቻ ባል ባለማሰሪያ ሚስት ባለመፍቻ ሴት ባለማሰሪያ ወንድ ባለመፍቻ ግድ የለም እንዳታገኙልኝ እንዳትፈልጉልኝ በትዳራዊ ምርጫ ህዝብ እንዲያጋባ ባል መሆን ፈልጌ ግን ደግሞ ሰግቼ መፋታት ፈርቼ ግራ ከማጋባ በቅጡ ሳይገባኝ ምን እንደሆን ምርጫ ህዝብ ሊድረኝ ነው ሚስት ሊኖረኝ ነው ባል ሆንኩኝ አለቀ ብዬ እየቦከርኩ ከወዴ ከሚባባ ጩኋል ሚስት ሞልቷል ግን ብጫለ አልቋል የለመደ ያግባ። ግን ወጪ ከሌለበት ረጭ ካለ ህዝብ ድምፅ ከተገኘ ምዳር ምን አለበት? ዳሩ ምን አለበት? እጩ ሚስት ተገኝታ እጩ ሚስት ተገኝታ ቤተ ዘመዷ ጋር ስትሸመግሉ ትመን አሳምኗት ቆንጆ ባል ነው በሏት ጎበዝ ባል ነው በሏት ወልቶ የተረፈው ሀብታም ባል ነው በሏት ገስጿት ምከሯት። ታዲያ ግን አደራ ፍቺ እስክፈጽም አደራ እንዳትሰማ ሚስጥር ነው አደራ ሚስቴ እንዳትነግሯት።